ዋናው መፍትሄ ገለል ብሎ በጠነቃቄ ከቤት ውስጥ መቀመጥ ነው ተባለ። የኮሮናን ኮቪድ-19 ቫይረስ በፍጥነት መዛመት ለመክታት ዋናው መፍትሄ ገለል ብሎ በቤት ውስጥ በጠነቃቄ መቀመጥ ነው ሲል አንድ የከፍተኛ የትምህርት ተቋም የጥናት ቡድን አስታወቀ። የእንግሊዙ ኢምፔሪያል ኮሌጅ ኦፍ ለንደን ትናንትና ረቡዕ መጋቢት 23 2012 ይፋ ባደረገው የጥናት ወረቀት ላይ አካላዊ መራራቅ ወይም ሶሻል ዲስታንሲንግ ሊሞቱ ይችሉ የነበሩ 59,000 ሰዎችን መታደግ ችሏል ብሏል። የአሜሪካኖቹ የበሽታ መቆጣጠሪያ ተቋም ሲዲሲ በበኩሉ 25% የሚሆኑ የኮቪድ-19 ተጠቂዎች ምንም አይነት የበሽታው ምልክት እንደማያሳዩ አረጋግጫለሁ ሲል አስታውቋል። ምንም አይነት የተሟላ የኮሮና ምርመራ መሳሪያዎችና የጠነቃቄ ቁሳቁሶች የሌላት ኢትዮጵያ ስንቱ ሰው የበሽታው ምልክት ስላልታየበት ራሱን ጤነኛ አድርጎ በማሰብ ኮሮናን እያዛመተ እንዳለ ለመገመት አያዳግትም ሲሉ የሕክምና ባለሙያው አቶ ሰለሞን መንግስት ለኢትዮ ኦንላይን ገልጸዋል። ከኮሮና ቫይረስ ለመጠንቀቅ ፍቱን መፍትሄው ራስን ለይቶ በቤት ውስጥ መቀመጥ ነው ያሉት የሕክምና ባለሙያው አቶ ሰለሞን ይህን ጥንቃቄ ከነዚህ ምልክቶች ከማያሳዩና የኮሮና ተጠቂዎች ወረርሽኙ እንዳይዛመትብን ለመራቅ ያግዘናል ሲሉ ለኢትዮ ኦንላይን ገልጸዋል። ኤርትራ ዜጎቿ በቤታቸው እንዲቆዩ ትዕዛዝ አስተላለፈች። ኤርትራ የኮሮና ቫይረስ ወረርሽኝ መዛመትን ለመግታት ለ21 ቀናት ያህል ዜጎቿ በቤታቸው እንዲወሰኑ ትዕዛዝ አስተላልፋለች። ይህ ውሳኔ የተላለፈው የአገሪቱ የጤና ሚኒስቴር ተጨማሪ 3 ሰዎች በኮሮና ቫይረስ መያዛቸውን ካሳወቀ በኋላ ነው። የመንግስት ሰራተኞችን ጨምሮ አጠቃላይ ማህበረሰቡ ለ3 ሳምንታት ያህልም ቤታቸው እንዲቀመጡ ትዕዛዝ ተላልፎላቸዋል። በዚህ ወቅት አስፈላጊ የሚባሉ የምግብ ሸቀጦችን የሚሸጡ መደብሮች ክፍት ሆነው የሚቆዩ ሲሆን ለመሸመት መሄድ ያለበት አንድ የቤተሰብ አባል ብቻ ይሆናል። ከዚህ በተጨማሪ መድኃኒት መደብሮችና ባንኮች የተለመደ አገልግሎታቸውን የሚሰጡ ሲሆን ለሌሎች የንግድ እንቅስቃሴዎችና ሳምንታዊ የገበያ ቦታዎች ተዘግተው እንዲቆዩ ተወስኗል። ይህ ውሳኔ ከተሞች ላይ በሚኖሩ ኤርትራውያን ላይ የሚተገበር ሲሆን በገጠር ውስጥ የሚኖሩ አርሶ አደሮችን የማይመለከታቸው ይሆናል። ለዚህም እንደ ምክንያትነት የተሰጠው ምግብ በማምረት ላይ የተሰማሩ በመሆናቸው ነው። የግንባታ ስራዎችም በተያዘላቸው እቅድ እንደሚቀጥሉ ተነግሯል። በአጠቃላይ በአገሪቷ ውስጥ በቫይረሱ የተያዘውን ቁጥር ወደ 18 ከፍ አድርጎታል። በቫይረሱ ከተያዙ 3 ሰዎች መካከል የ13 ዓመት ታዳጊ የምትገኝበት ሲሆን ቫይረሱም የተላለፈባት ውጭ አገር ቆይታ ከተመለሰችው እናቷ መሆኑም ተገልጿል። ሌሎች 2 ህመምተኞች ደግሞ ኤርትራ በረራዎችን ከማገዷ በፊት የገቡ መሆናቸውንም የአገሪቱ የጤና ሚኒስቴር አስታውቀዋል። እነዚህ እገዳዎች መጣል ሊፈጥረው የሚችለውን ውስብስብ ችግር የጤና ሚኒስቴሩ አልደበቁም። እነዚህ ውሳኔዎች በዜጎች የየዕለት ኑሯቸው የሚፈጥረውን ሸክም እንረዳለን በማለት አትቷል። ነገር ግን በዚህ ወቅት ወረርሽኙ የሚያስከትለውን ቀውስ ለማስቀረት ከዚህ የተሻለ አማራጭ የለም ብሏል ሲል ቢቢሲ ዘግቧል። በሳውዲ አረቢያ መካና መዲና ከተሞች የ24 ሰዓት እላፊ ታወጀ። በሳውዲ የኮሮና ተጠቂዎች ከፍ ማለት የመንግስትን ጥብቅ እርምጃዎች አስከትሏል። በከፍተኛ ፍጥነት እየጨመረ ያለውን የኮሮና ቫይረስ መዛመት ለመከላከል የሳውዲ አረቢያ የሀገር ውስጥ ጉዳይ ሚኒስቴር መስሪያ ቤት በሙስሊም ቅዱስ ከተማዎች በመካና መዲና የ24 ሰዓት ልዩ የሰዓት እላፊ አዋጅ ደንግጓል። በወጣው አዋጅ መሰረት ክፍት የሚሆኑት የህዝብ ግልጋሎት መስጫዎች፣ ድርጅቶች፣ ሸቀጣሸቀጥ መገበያያ፣ ሱፐርማርኬቶች፣ የህክምና ጣቢያ፣ ፋርማሲ፣ ባንክና የነዳጅ ማደያ ሲሆኑ ሌላ ምንም አይነት የንግድ ተቋማት ዝግ ይሆናሉ ተብሏል። በሳውዲ አረቢያ የኮሮና ኮቪድ-19 ተዋስ ተጠቂዎች ብዛት ዛሬ ላይ 1885 የደረሰ ሲሆን ከህመሙ ያገገሙት ቁጥር ደግሞ ወደ 328 ከፍ ማለቱንና የሟቾች ቁጥር 21 መድረሱን መንግስት አስታውቋል። በወጣው አዲስ አዋጅ መሰረት በመካና መዲና ከተሞች ነዋሪ የሆኑ ማንኛውም ዜጎች ከንጋቱ 12 ሰዓት ጀምሮ እስከ ቀጥር 9 ሰዓት ድረስ ዜጎች ምግብና ህክምና ለማግኘት ብቻ በቅርብ ወዳለ ቦታ መውጣት ይፈቀድላቸዋል። በሳውዲ ከህክምና ግልጋሎት፣ ከምግብ ሸቀጣሸቀጥ ግዢ ውጪ ምንም አይነት እንቅስቃሴ የተከለከለ ሲሆን ከቤት ሲወጡም በአንድ መኪና ከ2 ሰው በላይ መጫን አጥብቆ የተከለከለ መሆኑን መንግስት አስታውቋል።
አዋቂ አባወራዎች ህፃናትና ታዳጊዎች ወደ ውጭ እንዳይወጡ ያደርጉ ዘንድ በጥብቅ የወጣው የመንግስት መመሪያ ያሳስባል። ይህ በእንዲህ እንዳለ በመካና መዲና ከተሞች የተላለፈው አይነት የ24 ሰዓት የሰዓት እላፊ አዋጅ በመላው ሳውዲ አረቢያ ይደነገጋል የሚል ስጋት ከሳምንታት ጀምሮ በማህበራዊ መገናኛ ብዙሃን ሲንሸራሸር ቆይቷል። ይሁን እንጂ አዋጁ ከመካና መዲና ከተሞች አልፎ በቀጣይ ቅርብ ቀናት በመላው አገሪቱ ተመሳሳይ አዋጅ ይተላለፋል የሚለው ስጋት አልተቀረፈም። እስካሁን ባለው ሁኔታ ነዋሪው ህጉን በማክበር የበሽታውን ስርጭት ለመከላከል በመንግስት የሚወሰደውን እርምጃ ላይ ድጋፍ እንጂ ተቃውሞ አለማሳየቱ ይጠቀሳል። ዜናውን ያቀረብኩላችሁ ኤሚንግዳ ነኝ።